ኦነጎች አሁንም እኔ ለማስገደል ገዳይ ስኳዶችን አዘጋጅቷል ዶክተር አብይ አህመድ የተናገሩት ነው። ኦነግ ዶክተር አብይ ለማስገደል የሚያዘጋጃቸው ውጥኖች ከትግራይ ክልል ጦርነት እናውጃለን በሚል የሚዘቱትን የህዋት ሰዎች ብቻቸውን بنናገኛቸው እናሳያቸው ነበር ማለት ይዛቱበትን ሐሳብ የአቶ ለቷ ያያሌው መታሰርና የእስራኤል ያዙ በዚህ ጥንቅር ተዘጋጅቷል። ተነስተልን ውድ የአንድ አፍታ ቤተሰቦች እንዴት ናችሁ? በነግራችን ላይ ጠቅላይ ሚኒስትር አብይ አህመድ ሐቁን ሲናገሩ በድንገት ነው። ትናንት በነበረው የፖለቲካ ፓርቲዎች የጋራ ውይይት ወቅታ የሆኑ ሀገራዊና ፖለቲካዊ ጥያቄዎች ከበርካታ የፖለቲካ ፓርቲዎችና ነጻ አውጪ ግንባሮች ቀርበውላቸው ነበር። ገና ወደ ስልጣን በወጡ ማግስት ወደ ተለያዩ የሀገሪቱ ክፍሎች የተዘዋወሩ የኢትዮጵያን ህዝብ ባነጋገሩበት ወይንም ደግሞ ባደረጉት የጉዞ መራግበር በመጀመሪያው የአምቦ ህዝባዊ መድረካቸው ወደ ወለጋ መሄድ ፈልገው እንደነበርና ኦነክሽኒ ሊያስገድላቸው ድግስ ደግሶ እንደነበር መናገራቸው ይዘነጋም። ይሄ ንግግራቸው በርካታ የኦሮሞ አክቲቪስቶችንና ፖለቲከኞችን አስቆጥቶ ነበር። በወቅቱ በተለይ ጆር መሐመድ ይሄ ንግግር ህዝቡን ከመከፋፈልና አንዳች ሆነ መጥፋሽራ ከመሳረፍ ይዘለለ ፋይዳ የለውም በሚል የትችት ፍላጻውን አከታትሎ ማስፈንጨፉ የሚታወስ ነው። ይሄንን የግድያ ድግስ ከሁለት አመት ተኩል በኋላ መልሶ ተናግሮታል ጠቅላይ ሚኒስትሩ። ኦነግ አሁንም እኔ ለማስገደል አልተኛም በሚል ለማንኛውም ጠቅላዩ መልስ ከሰጡበት ጉዳዮች ወይንም ቀልብን እጅግ የሚስብ መልስ የሰጧቸው ለሶስት ፓርቲዎች ብቻ ነው። አቶ ልደቱ የታሰሩበት ምክንያት ውሃ የማይቋጥር ሰበብ ነው። ከመስከረም 30 በኋላ የሽግግር መንግስት መመስረት አለበት የሚል ህገ መንግስታዊ ጥያቄዎችን ስላቀረቡ ብቻ ድንጋይ አስወርውራቸዋል በሚል ከሐጫል ሁንዴሳ ግድያ በኋላ ታስረዋል። ለዘመናት በሰላማዊ ፖለቲካ ትግል የሚታወቁትን አቶ ልደቱን ለሽብር ገንዘብ ሰጥታል ብሎ ማሰር ተገቢ ያልሆነና የሚያስተዛዝብ ነው በሚል ከኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ ሊቀመንበር ከሆኑት አቶ አዳነ ታደሰ ጥያቄ ቀርቦላቸው ነበር። ሁለተኛ ጉዳይ የትግራይ ዲሞክራሲያዊ ፓርቲ ትዴፓ ሊቀመንበር ዶክተር አረጋዊ ብርሄ የቀረበላቸው ጥያቄና ለህዋት የሰጡት መልስ እንደዚሁም ለትግራይ ህዝብ ያስተላለፉት መልእክት ነው። ህዋትን በተመለከተ ሲናገሩ በውስጡ ለውጥና ልማት የሚፈልጉ ኃይሎች ቢኖርም ወደ ጦርነት እንድንገባ እጃችንን የሚጎትቱ በርካታ ሰዎች እንዳሉ መገንዘብ አስፈልጊ ነው በሚል ለትግራይ ህዝብ ክብርና ለልማታችን ስንል በእነሱ ልክ መውረድ አልፈልግንም ብለዋል። ትግራይ ክልል ውስጥ ያሉ ኃይሎች በአማራ በኤርትራ በአፋር ወይንም በፌደራል መንግስቱ ላይ ባንድ ፊቱ ጦርነት ከፍተን እንሽነፍ የሚሉ ወገኖች አሉ ያሉት ጠቅላይ ሚኒስትር አብይ እኛ ለዚህ ትንኮሳ ጦርነት ምላሽ አይሆንም ብለን ወስነናል ሲሉ ማክለዋል። ለትግራይ ህዝብ ክብር ስንል የጦርነትን ኩሳዎችን በትግስት ዝም ብለን አልፈናል ያሉ ሲሆን የትግራይ ህዝብም የጥይት ድምጽ በቃው ብለን አልፈናል ሲሉ ተናገሩት። እነ ዶክተር አረጋዊ በርሄም ሆኑ ባንዳ የተባሉ በትግራይ ክልል መንግስት የተፈረጁ ኃይሎች ሁሉ እያስተናገዳችሁት ያላችሁት መገለልም መፈረጅም ይሁን መታሰር እንዲሁም ሌሎች ጉዳዮች ለትግራይ ህዝብ ስትሉ የምትከፍሉት መስዋዕትነት ነው በሚል እለፉት ሲሉ መክሯቸዋል። ለህዝቡ ክብር ብለን ባይሆን ኖሮ አቅማችን አይደለም ያሉት ጠቅላይ ሚኒስትሩ ጦርነት ብንከፍትም እንደሚታወቀው የሚሞቱት ማስገደል ወደ ጦርነት መቆስቆስ እንጂ መሞት የማያውቁት እነዚያ ሰዎች ሳይሆኑ ድሃው የትግራይ ህዝብ ልጅ ነው ይላሉ። እንጂማ እነሱን ለይተን መምታት ብንችል ኖሮ እናሳያቸው ነበር ሲሉም በይፋ ተናግረዋል። በሶስተኛ ደረጃ መልስ የሰጡበትና በእጅጉ በስሜት ተውጦ የተናገሩበት ጉዳይ የኦሮሞ ነጻነት ግንባር ኦነግ አባላቶቼ ታሰሩ፣ አባላቶቼ በኦሮሚያ ክልል እጅጉን መንቀሳቀስ ተቸግረዋል፣ አብረን ለመስራት ቃል ገብተን ነበር፣ ነገር ግን አሁን ተከዳዳን በሚል ለቀረበላቸው ጥያቄ የሰጡት መልስ ነው። ጠቅላዩ ኮሎኔል አብይ አህመድ ሲመልሱም የዚህ ሀገር ፖለቲከኞች አብዛኞቹ የመንገድ ዳር አራዶች ናቸው ያለ ሲሆን እኔ ምንም እንኳን በሻሻ ብወለድም በርድናም ሆነ በብልጠት ከእናንተ አላንስም ሲሉ የደም ፍላትና ያሽሙር ንግግራቸውን ቀጠሉ። ኦነጎች እባካችሁን ሁለት ቦታ ትርገጡ፣ አንድ ቦታ ሰላማዊ መንገድ፣ ሌላ ቦታ ደግሞ የትጥቅና መሳሪያ ትግል እንደምታደርጉ ጠፍቶን እኮ አይደለም፣ ሆደ ሰፊ እንሆን ብለን ነው እንጂ አሳዛኝ የሆነው ስልታችሁ ጠፍቶብን አይደለም፣ በሻሻ ብንወለድም አራዳንን ሲሉ ባሽሙር መልሰዋል። ኦነግ ከበረሃ ወደ ሀገር ቤት ከመጣ በኋላ ካለበት ችግር እንዲወጣ ብዙ ረድተነዋል ሲሉም የሚናገሩት ጠቅላይ ሚኒስትሩ በገንዘብም ጭምር እንዲቋቋም ማገዛቸውን አምነዋል። ነገር ግን በግራጅ ምን
በቀኝ እጅ ደግሞ ምን ይዛችሁ እንደምትታገሉ እናንተም ታውቃላችሁ በሚል ፊት ለፊት የኦነጉን ተወካይ የተናገሩት ዶክተር አብይ አይንህን ጨፍንና ላሞኝህ የሚሉ ያስፈልገንም በኦሮሚያ ክልል እየሞተ ያለው ንጹህ ህዝብ ነው፣ በዛ ላይ እንታገልልሃለን የምትሉት ህዝብም ነው እያለቀ ያለው። ሀብቱም የጠፋ ያለው የዚህ ንጻና ወጣላህለን የምትሉት ህዝብ ነው። እሱን ያስገደልን ስለ ፖለቲካ ከመናውራ በሰላማዊ ትግል ነው መታገል ምን ፈልገው ካላችሁ አሁንም ለናንተ ምን ድጋፋለን ሲሉ መልሰዋል። ፕሮፌሰር መስፍን ወልደ ማርያም እንደተናገሩትም መጽሐፍ ቅዱሳቸውን ትራሳቸው ስር ሸጉጠው ሰይፋቸውን ያነሱ የሚመስሉት ጠቅላይ ሚኒስትሩ በዚህ አላበቁም። በወታደራዊ ምጃዎች መነጋገራችንን ከመንቀጥል አሁንም ጥሪ እናቀርብላችኋለን፣ ሰው ሳይሞት ንብረት ሳይወድም ሰላማዊ በሆነ መንገድ ታገሉ፣ እኛም እናገዛችሁ በሚል የመጨረሻ የሚመስለውን ማስጠንቀቂያ ለኦነግ ዝምታቸውን በሰበሩበት ንግግራቸው አስረግጠዋል። ገና ወደ ስልጣን በወጡ ማግስት ወደ ተለያዩ የሀገሪቱ ክፍሎች የተዘዋወሩ ባደረጓቸው ንግግሮች በመጀመሪያው የአምቦ ህዝባዊ መድረካቸው ወደ ወለጋ መሄድ ፈልገው እንደነበርና ኦነግ ሸኔ ከሌሎች አስገዳይ ወገኖች ጋር በመመሳጠር ሊያስገድሏቸው ድግስ ደግሶ እንደነበር መናገራቸው አይዘነጋም። በትላንቱ ህዝባዊ መድረክም ኦነግ እኔን ለማስገደል የምታደርጉት ጥረት ይቅርባችሁ አይጥቅማችሁም ብዬ በተደጋጋሚ ተናግሬያለሁ፣ ከመቶ በላይ የፖለቲካ ፓርቲ መሪዎች በተሰበሰቡበት ነገሯቸው። በንዴት እሳት ለብሰው እሳት ጎርሰው የሚናገሩት ዶክተር አብይ አህመድ አሁንም ደግሞ ማረጋገጥ የምፈልገው ነገር አለ ይላሉ። ደግሞ ማረጋገጥ የምፈልገው እኔን መግደል ማለት ኢትዮጵያን መግደል አይደለም። ኢትዮጵያ 100 ሚሊዮን ህዝብ አላት። እኔ በሞት አንደኛ ይነሳል፣ አይጠቅመንም፣ አታተርፉበትም ሲሉ አስጠንቅቀዋል። የኦነግን ጥያቄ በዚህ አዳራሽ ያነሱት ባለስልጣን ይህን ሁሉ ውርጅብኝ በምን አንጀታቸው ቻሉት? ሙቀታቸውስ ምን ያክል ደርሶ ነበር? ፊታቸውስ ላባላ ጠመቀውም? በሳቸው ቦታ ብቻ መሆኑን ይጠይቃል። እንከራከር፣ እንወያይ፣ እኛም ጋር ችግር ይኖራል፣ የሚያስር ቢሮ የሚዘጋ አንድ ሺህ አንድ ችግሮች አሉብን፣ በውይይት እንፍታው፣ ከተነጋገርን የማንፈታው የለም ሲሉም ቃል ገብተውላቸዋል ጠቅላይ ሚኒስትሩ። ነገር ግን አሉ ሲቀጥሉም፣ ነገር ግን እኔ ደሞዝ ከፍየው ከኔ ጋር እየዋለ ለእናንተ ወሬ ቢያቀብል እናንተም ወደ ስልጣን ብትመጡ ለሌላው ወሬ አቀባይ እንደሚሆን አትጠራጥሩ፣ ለራሱ ያልተመነ ሰው ይጠቅመናል ብላችሁም አታስቡ ሲሉም ምክር ቢጤም ጣል አድርገውላቸዋል። ያ ይጠቅመናል ብላችሁ ያሰባችሁት ሰው ጠቃሚ ቢሆን ኖሮ እዚህ መድረክ መጥቶ ሀሳብ ያመነጭ ነበር የሚሉ ጠቅላዩ የእኛን መድረክ ብታዩትም አብዛኛው አወዳሽ አሞካሽ ነው። ስለሆነም ይልቁንስ ተላላኪውን ሰው ትተን በሀሳብና በንግግር ከሰራን መፍትሄ እንደምናመጣ እርግጠኛ ነኝ ሲሉ ተደምጠዋል። መለስ ብለውም የእናንተ አባል ሆኖ ወንጀል የሰራ ሰው ካለ እስካሁን ድረስ የኦነግ አባል ሆኖ አይጠየቅ የሚል ህገ መንግስት ስላልጸደቀ ማንም ይሁን ማን በተገቢ መንገድ ይጠየቃል፣ እኛ ታጋዮች ነንና አንነካም የሚል እሳቤም ከህሊናቸው አውጡት፣ ትክክል አይደለምና። ይሄ እኛም ጋር ይሰራል፣ ስልጣን ስላለኝ አልነካም የሚል ሰው ፈጽሞ አንቀበልም፣ በሀሳብ ከታገልን ግን የተሻለ ሀገር መገንባት እንችላለን ያሉ ጠቅላይ ሚኒስትሩ በተለይ እናንተ ኦነጎች አሉ ዶክተር አብይ እጃቸውን ወደ ኦነጉ ተወካይ እየጠቆሙ ጦርነትን ኖራችሁበታል፣ ምንም ትርፍ የለውም፣ ወጣቶችን አናስጨርስ፣ በኦሮሚያ በእናንተ ምክንያት በእኛ ምክንያት ስንት ሰው ሞተ፣ በአፍሪካ ቀንድ ኮሮና የጨረሰው በኢትዮጵያ ግን ተመስገን ነው፣ በኮሮና ሰው እንዳይሞት እየተፍጨረጨርን በግጭት ሰበብ ግን ስንት ሰው አጣን ሲሉም በሀዘኔታ ጠይቀዋል። የአቶ ልደቱን እስር አስመልክቶ ለቀረበላቸው ጥያቄ ሲመልሱም ያለቀው የተሰየፈው ቤቱ የተቃጠለበት ንብረቱ የወደመበት ሰው ሳያሳስበን እገሌ በወንጀል ተጠርጥሮ ታሰረ፣ እገሌ እንደዚሁ ነው ታሰረ ብሎ ጥያቄ ማንሳት ሞራላዊ አይደለም ይላሉ። ማንም ሰው ከህግ ተጠያቂነት አያመልጥም። ማንም ሰው በህግ ተጠርጣሪ ነህ ከተባለ እስር ቤት መቀመጡ የተለየ ነገር አይደለም ይላሉ። ነገር ግን እኛ ጨለማ ቤት አናስርም፣ ጥፍር አንቆርጥም፣ እግርም አንቆርጥም። እስር ቤቱ ካልተመችም እናጸዳለን። ምናልባት አቶ ልደቱም ሆነ ሌሎች ከሰሞኑ ግርግር ጋር በተያያዘ የታሰሩ የፖለቲካ ፓርቲ አባላትም ሆኑ ሌሎች የታሰሩበት እስር ቤት ቆሻሻ ከሆነ፣ ከወቅታዊ በሽታ ጋር በተያያዘ ስጋት ያለባቸው ከሆነ በፍጥነት እናስተካክላለን። ማንም በዚህ በሽታ እንዲጎዳ አንፈልግም። ነገር ግን ሞኖፖሊ ኦፍ ቫዮለንስ ለመንግስት 100% መጥቶ አለበት ሲሉ በቁጣም በማሳሰቢያም መልሰዋል። ውድ የአንድ አፍታ ቤተሰቦች ለዛሬ ወቅታዊ የሆነውን ጉዳይ በትንታኔና በጥንቅር መልክ ያዘጋጀንላችሁ ጠቅላይ ሚኒስትሩ ትላንት ከፖለቲካ ፓርቲዎች ጋር ባደረጉት የጋራ ውይይት የተናገሯቸውን ጥቂት አንኳር ነጥቦች ነው። በተለይም ለህወሓት፣ ለኦነግና ለኢትዮጵያ ዴሞክራሲ ፓርቲ ኢዴፓ የሰጧቸውን ጠንከር ያሉ መልሶች በዚህ ጥንቅር አዘጋጅተንላችኋል። ስላደመጣችሁን አመሰግንም። ሰናይ ጊዜ በያላችሁበት።